ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን አበይት ነጥቦች እናስቀድም ሰሞኑን ሎምባርዲያ እንዲፈርስ ሲደረግ ከሱቃቸው ዕቃ በሚያወጡ ሰዎች ላይ ሆነ ተብሎም በላያቸው ላይ እንዲፈርስ መደረጉና በዚህም ምክንያት ከተጎዱት ሰዎች በተጨማሪ የሰው ሕይወት መጥፋቱ ተነግሯል በላያቸው ላይ ሱቁ እንዲፈርስባቸው የተደረጉት ሰዎች በምሽት ኑ ዕቃ ተብለው በአፍራሾቹ የተጠሩና መብራት እንዲጠፋባቸው ተደርጓል ቤቱ በላያቸው ላይ እንዲፈርስ መደረጉን የተነገረው ይህን አሳዛኝ ክስተትን በተመለከተ ዝርዝር መረጃ ይዘናል የአዲስ አበባ የሰራተኞች የፈተና ውጤት ይፋ ሆኗል ከተፈተኑት አመራሮች መካከል 66 በመቶ የሚሆኑት ፈተናውን ወድቀዋል ከሰራተኞች መካከልም ምን ያህሉ ፈተናውን አለፉ የሚለውም ይፋ ተደርጓል ፈተናቸው በተለያዩ ምክንያቶች የተሰረዘባቸው ሰራተኞች ቁጥርም ታውቋል በዝርዝር የምንመለከተው ይሆናል ሂልተን ሆቴል ከመንግስት ባለቤትነት ወጥቶ ሊሸጥ እንደሆነ የሚገልጸውን መረጃ በተመለከተም የተረጋገጠ ዜና ይፋ ሆኗል ለመሆኑ ሂልተን ሆቴል ሊሸጥ ነው ወይ የሚለውን ሆቴሉን በተመለከተ የተሰማውን ትክክለኛ መረጃ ታደምጡታላችሁ ውድ ቤተሰቦቻችን ከነዚህ መረጃዎቻችን በተጨማሪ አዲስ አበባ ለኑሮ ውድ ከሆኖ ዋነኛ ከተሞች ተርታ መሰለፏም በአርባ ምንጭ ዙሪያ በመዋቅር ጥያቄ ምክንያት ሰባት ሰዎች መገደላቸውና ኢዜማ ደግሞ በዚህ ጉዳይ 17 አባላቶቼም ታሰሩቤ ማለቱ እንዲሁም ሌሎች በዝርዝር ያዝናቸው መረጃዎች አካተናል እናንተም መጨረሻው አብራችሁ እንድትሆኑ ቻናላችን አዲስ የሆናችሁም ቻናላችን ሰብስክራይብ እያደረጋችሁ የደወል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን አብራችሁን ስላላችሁም ከልብ እናመሰግናለን ይህ ኢትዮ ታይምስ ነው አዲስ አበባ ለኑሮ ውዷ ከተማ ተባለች አዲስ አበባ በአፍሪካ ከሚገኙ ከተሞች በኑሮ ውድነት ሁለተኛ ደረጃ መያዟን አፍሪካን ቢዝነስ ኢንሳይደር ዘግቧል በአሁኑ ወቅት የአፍሪካ ከተሞች ከፍተኛ የሆነ የኑሮ ውድነትን እያስተናገዱ እንደሚገኙም በዘገባው ተካቷል የዋጋ ንረቱ ከፍተኛ ድርሻን እንደሚይዝም ተገልጿል የመኖሪያ ቤት ኪራይና የመሰረታዊ ፍጆታ ሸቀጦች ዋጋ መናር ለኑሮ ውድነቱም የድርሻቸውን አበርክተዋል ተብሏል በአፍሪካ ከተሞች የሚኖሩ ሰዎችም እንደ ምግብና ለቤት ውስጥ መገልገያነት የሚውሉ ሸቀጦችን ለመሸመት እየተፈተኑ ይገኛሉ እንደ አፍሪካ ቢዝነስ ኢንሳይደር ዘገባ በአለም አቀፍ ደረጃ ያለው የሸቀጦች ዋጋ መናርና በአፍሪካ ሀገራት ያለው የግብርናና የኢነርጂ ዘርፉ መዳቅም በየዕለቱ ለሚታየው የኑሮ ውድነት አባባሽ ምክንያቶች ሆነዋል አንዳንድ የአፍሪካ ከተሞች ጉልህ የሆነ የኢኮኖሚ እድገት ቢያስመዘግቡም በዜጎች መካከል ያለው የገቢ አለመመጣጠን ግን ፈተና ሆኖ መቀጠሉ ተነስቷል በባለጸጎችና አነስተኛ ገቢ ባላቸው ሰዎች መካከል ያለው ልጁነት እየሰፋ በመምጣቱ ቁጥራቸው ቀላል የማይባሉ የህብረተሰብ ክፍሎች የኑሮ ውድነቱን ለመቋቋም ፈተና ሆኖባቸዋል በአለም ቀዳሚ የመረጃና የምርምር ተቋማት አንዱ የሆነው ኑምቤኦ ያወጣው መረጃ በተለያዩ የአፍሪካ ከተሞች ያለውን የኑሮ ውድነት ይፋ ያደረገ ነው በከተሞች ያለውን የኑሮ ውድነት ለመለካት ተቋሙ ከተጠቀመባቸው መለኪያዎች መካከል የቤት ኪራይ ዋጋ የምግብ ቤቶች የምግብ ዋጋ ለመሰረታዊ ፍጆታዎች የሚከፈሉ ክፍያዎች መጠንና የሀገራቱ ገንዘብ የመግዛት አቅም ይገኝበታል ተቋሙ ከዘረዘራቸው አስር የአፍሪካ ከተሞች መካከል የካሜሩኗ ዳውላ የመጀመሪያውን ስፍራ ይዛለች አዲስ አበባ ደግሞም ተከታዩን ስፍራ መያዟን የተነገረው የዚምባብዌዋ ሐራሬ ሶስተኛ ለመኖር ውድ ከተማ ተብላለች በዚህ ዝርዝር የደቡብ አፍሪካ አራት ከተሞች የተካተቱ ሲሆን ጆሃንስበርግ ኬፕታውንና ፕሪቶሪያም ከአራተኛ እስከ ስድስተኛ ደረጃ ያለውን ይዘዋል ደርባን ደግሞ ዘጠነኛ ላይ ተቀምጣለች የሞሮኮ ሶስት ከተሞችም በዝርዝሩ ተካተዋል ካዛብላንካ ና ራባት ሰባተኛ ና ስምንተኛ ደረጃ ላይ ተቀምጠዋል ማራካሽ ደግሞ የዝርዝሩ ግርጌ ላይ ትገኛለች ተብሏል የሰራተኞች የፈተና ውጤት ይፋ ሆኗል በአዲስ አበባ ከተማ አስተዳደር የተሰጠው ፈተና ውጤቱ ይፋ ተደርጓል በዚህም በአዲስ አበባ የመመዘኛ ፈተናውን ወሰዱ የተባሉ ዳይሬክተርና ቡድን መሪዎች የፈተናውን ማለፊያ ውጤት ያስመዘግቡት 34 በመቶ ብቻ መሆናቸው ተገልጿል 15151 የከተማ አስተዳደሩ ሰራተኞች የተሰጠው የቴክኒክና ባህሪ ብቃት ፈተና ውጤት ይፋ ሆኗል የተባለው ዛሬም ታሳስ 30 ቀን 2016 ዓ ም በአዲስ አበባ ዩኒቨርሲቲ ና በኮተቤ የትምህርት ዩኒቨርሲቲ የተዘጋጀውና ለአዲስ አበባ ከተማ አስተዳደር ሰራተኞች ሲሰጥ የነበረው ፈተናን በሚመለከት ለመገናኛ ብዙሃን ባለሙያዎች ጋዜጣዊ መግለጫ ተሰጥቷል በዕለቱም የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ የሰው ሀብት ልማት ቢሮ ኃላፊ ጣሰው ገብሬ የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዚደንት ዶክተር ሳሙኤል ክፍሊ የኮተቤ ትምህርት ዩኒቨርሲቲ ፕሬዚዳንት ዶክተር ብርሃነ መስቀል ጠና በጋራ መግለጫውን ሰጥተዋል ታሳሳ 1 ቀን 2016 ዓ.ም ለከተማ አስተዳደሩ አመራር ባለሙያና ሰራተኞች የተሰጠውን የቴክኒክና ባህሪ ብቃት ፈተና የወሰዱት የከተማ አስተዳደሩ ሰራተኞች ቁጥር 15151 ነው ከዚሁ አጠቃላይ ቁጥር ለፈተና ከተቀመጡ 10257 ፈጻሚዎች ውስጥ 5095 ወይም ከ50 በመቶ በላይ የሚሆኑት የማለፈ ውጤትን ማስመዝገብ ችሏል ነው የተባለው ቀሪ 50 በመቶ የሚሆኑት ደግሞ የተቀመጠውን የማለፊያ ነጥብ ማስመዝገብ አለመቻላቸው ነው የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ ና የሰው ሀብት ልማት ቢሮ ኃላፊው ጣሰው ገብሬ ተናገሩት ኃላፊው አያይዘውም መመዘኛ ፈተናውን የወሰዱ ዳይሬክተር ና ቡድን መሪዎች ቁጥራቸው አራት ሺ ሁለት መቶ ነው ብለዋል የፈተናውን ማለፊያ ውጤት ያስመዘገቡት ደግሞ ሰላሳ አራት በመቶ ወይንም አንድ ሺ መቶ ሀያ የሚሆኑት መሆናቸውን ገልጸዋል ለፈተና ከተቀመጠው አጠቃላይ ቁጥር ስድስት መቶ ሰማኒያ የሚሆነው በተለያየ የሥነ ምግባር ጥሰት ከፈተና ውጭ የሆነ ነው ተብሏል አራት መቶ አርባ የሚሆኑት ደግሞም በፈተና ሰርፍራ እንዳልተገኙን የተነገረው በተጨማሪም በፈተናው ውጤት ላስመዘገቡ የክዋኔ ክህሎት ስልጠና ላላለፉት ደግሞ የአቅም ግንባታ ስልጠና እንደሚሰጥ በቀጣይ እቅር ተይዟልም ሲል ቢሮ ጠቁሟል በቅርስነት ተመዝግቦ የቆየው ሎምባርዲያ መፍረሱ መነጋገሪያ ሆኗል ነገሩን ደግሞም ይበልጥ አስገራሚ ያደረገው ቦታው ላይ ሱቅ የነበራቸው ሰዎች እቃቸውን እንዲያወጡ ከተነገራቸው በኋላ ሆን ተብሎ መብራት እንዲጠፋባቸው ከተደረጉ በኋላ እዚያው ዕቃ ለማውጣት ሲሞክሩ ቤቱ እንዲፈርስባቸው መደረጉ ነው በዚህም አራት ሰዎች ከባድ አደጋ ደርሶባቸዋል አንደኛው ደግሞ ሆስፒታል ሲደርስ ህይወቱ አልፏል ተብሏል ይህ መረጃ የተገኘውም ከጋዜጠኛ ኤልያስ መሰረት ነው የህዝብን የጋራ ትውስታ ማጥፋት በሚል ጋዜጠኛ ኤልያስ መሰረት በተረጋገጠ ማኅበራዊ ትስር ገጹ ላይ ከዚሁ ጋር የተያዘውን ጽሑፍ አስነብቧል እንደሚከተለው ይቀርባል ከሰሞኑ እድሜ የጠገቡና የብዙ እኩዮቻችንና ታላላቆቻችን የጋራ ትውስታ ስፍራ የነበረው እንዲሁም በቅርስነት ተመዝግቦ የቆየው ሎምባርዲያ መፍረሱ መነጋገሪያ ሆኗል ታላቁ ነጋዴ ዲፕሎማትና የኢትዮጵያ ወዳጅ የነበሩት ሼህ አህመድ ሷሊህ ሕንፃውን ያስገነቡት በ926 ዓ ም እንደነበረ ታሪክ ይነግርናል ሼህ አህመድ ሷሊህ አልዛሕሪን በ873 በየመን የተወለዱ በ1903 ኢትዮጵያ በመምጣት በንግድ ሥራናም በሀገር ለማት ክብርና ሞገስ ያገኙ ሰው ነበሩ ጣሊያን ሀገራችንን በወረረበት ዘመን ተቃውሟቸውን በማሰማት በቴሌግራምና የተለያዩ ጽሑፎችን አባስተው በመበተን ለኢትዮጵያ ታግለዋል ለአርበኞች በድብቅ መሳሪያ በማቀበልም የህቡ አርበኛ ሆኖ ነበረ በስራቸው የተበሳጨው ጣሊያን በወቅቱ ንብረታቸውን በሙሉ ወርሶባቸዋል ንጉሱ ወደ ሀገር ከተመለሱ በኋላ በአዲስ አበባ ፒያሳም እሪ በከንቱ በአዋሽ በአዳማ በድሬዳዋም በአጠቃላይ ሁሉም ንብረቶቻቸው እንዲመለሱ አድርገውላቸዋል በደርግ ዘመን 99 የሚደርሱ መጋዘንና ሕንጻዎቻቸው ብሎም ሌሎች ንብረቶቻቸው በሙሉ ተወርሰው ሸበሌ አካባቢ ያለው ቤታቸውና ሎምባርዲያ የሚገኝበት ሕንጻቸው እንዲመለስላቸው ተደርጎ ነበረ ከሰሞኑ ታዲያ አፍራሾቹ ከህንጻው አጠገብ ወደ ሸበሌ የሚያልፈውን የእግረኛ መንገድ የሚያሰፉ መስለው ሲነሱ በህጋዊ ማህተም ነበረ ከነ ንግድ እንቅስቃሴው ያሸጉት ከዚያ ከአንድ ወር በኋላ ባለፈው አርብ ማታ የፀሐይን መጥለቅ ተገን በማድረግ ተከራዮችን ሆን ብለው በድንገት በስልክ ኑ ዕቃ አውጡ ቤቱ ሊፈርስ ነው አሏቸው በቀን ከሆነ ግርግር ሊነሳ ስለሚችል ነው ተብሎ ሊታሰብ ይችላል ባለሱቁ በሙሉም ከያለበት ተጣድፎ ከምሽቱ አንድ ሰዓት አካባቢ መጥቶ ከፋፍቶ ሲገባ መብራት ቆረጡባቸው በእጅ ባትሪ እንደ ያላቸውን ዋና ዋና ዕቃ ለማስወጣት ሲሞክሩ ደግሞ ህንጻውን በላያቸው ማፍረስ ጀመሩ በዚህም አራት ሰዎች ከባድ አደጋ የደረሰባቸው ሲሆን አንደኛው ሆስፒታል ሲደርስ ሕይወቱ አልፏል የሰዎቹ የአካል ጉዳትም ሆነ ሞት ግን ተደብቋል ይህ ነው የሰሞኑ የአዲስ አበባ የመንገድ ዳር ልማት የተባለው ውጤት ለአፍሪካ ህብረት ስብሰባ ተብሎ በከተማዋ እንግዶች በሚያልፉበት አቅጣጫ ሁሉም የሰርገኛ መጣ በርበር የቀንጥሶ አይነት ስራ እየተሰራ በዚህ አስቸጋሪ ጊዜ የብዙ ሰው እንጀራና ህይወት ተመሰቃቅሏል ሌላው እዚያው ሸበሌ ፊት ለፊት የሚገኘው የአዲስ አበባ ዩኒቨርሲቲ የንግድ ሥራ ትምህርት ቤት ወይንም ኮሜርስ ከነዛ ውብ ሕንጻዎቹ ጋር ፈርሶ ለአንድ ባንክ ዋና መስሪያ ቤት ሕንፃ መገንቢያ ሊሰጥ አሁን ዙሪያው በግንባታ ማስጀመሪያ አጥር መከለሉ ታውቋል እንደ ኒውዮርክ ለንደን ቶኪዮ ያሉ ከተሞች እንኳ ሰማይ ጠቀስ ሕንፃዎቻቸው ስር ሕዝባቸውም ኮሌክቲቭ ሚሞሪ ያለባቸውን ቅርሶችን ጠብቋ ቆይተዋል አሁን ድረስ የሕዝቡን ታሪካዊ ሴት ለመጪው ትውልድ ያስተላልፋሉ እናትና አባቶቻቸው ያሳለፉባቸውን ጊዜያት እያስታወሱ ይኖራሉ እዚህ ጋር እና ልማት አይኖር ነው የሚል ጉንጫ አልፊ ጥያቄ አይጠፋም እርግጥ ነው ልማት ያስፈልጋል በዚህ ወቅትም የሚፈርስና ቦታ የሚለቅ ይኖራል። ነገር ግን የህዝብ የጋራ ትውስታ ቦታችንን በማጥፋት የሚመጣ ልማት ምል ይጠቅም በቅርቡ እያቀረብኳቸው እንዳሉት አይነት መሬት በህግ ወጥ ወረራ መያዝ በተስፋፋበት ጊዜ በቅርስ የተመዘገበ ሀብትን ማፍረስ አይጋጭምን የኢትዮጵያ ቅርስ ጥበቃ ባለስልጣንስ ስራውም ይሁን ሲል ጋዜጠኛ ኤልያስ መሰረት ሰሞኑን የህዝብን የጋራ ትውስታ የማጥፋትን ተግባርን በተመለከተ በማህበራዊ ስስር ገጹ ላይ ያስነብቧል ሂልተን ሆቴል አይሸጥም ተባለም በሂልተን ሆቴል ላይ የታሰበም ሆነ የተወሰነ የሽያጭ እንቅስቃሴ አለመኖሩ ተገልጿል ከሰሞኑ በመንግስት ስር የሚገኘው ሂልተን ሆቴል ሊሸጥ ነው የሚል መረጃ ሲወጣ ነበረም ይህንንም ለማጣራት ሞከርኩኝ ሲል አሃዱ ራዲዮ አንድ ዘገባን አስነብቧል ለመሆኑ መረጃው ምን ያህል እውነት ነው ያለው እንቅስቃሴስ ምንድን ነው በሚል ለኢትዮጵያ ኢንቨስትመንት ሆልዲንግስ ጥያቄ ማቅረቡን ዘገባው አክሏል በሂልተን ሆቴል ላይ የታሰበም ሆነ የተወሰነ የፕራይቬታይዜሽን ወይም የሽያጭ እንቅስቃሴ እንዲሁም የሊበራላይዝ ወይም በከፊል ክፍት የማድረግ እንቅስቃሴ የለም በሚል ተቋሙ ምላሽ እንደ ሰጠው ዘገባው አክሏል የሆቴል ዘርፉ ለኢንቨስትመንት ክፍት ከተደረጉ ዘርፎች አንዱ መሆኑን ተቋሙ የገለጸ ሲሆን አንዳንድ ጊዜም ከአጋሮች ጋር የሚደረግ የኢንቨስትመንትና የሽርክና እንቅስቃሴ በሚኖር ወቅት ሂደቱን በተሳሳተ መንገድ በመረዳት ሊሸጥ ነው የሚሉ መረጃዎች ይዘዋውራሉ የሚል ምላሽ ነው ተቋሙ የሰጠው የኮሚኒኬሽን ዘርፉን ሊበራላይዝ በማድረግ ተጨማሪ መረጃ ሰጪዎች ወይንም ኦፕሬተሮች እንዲገቡ የተደረገባት አግባብ መኖሩ የተገለጸ ሲሆን የሂልተን ሆቴልን ለመሸጥም ሆነ ሊበራላይዝ ለማድረግ የተወሰነ ውሳኔ የለም ይላል ዘገባው በኢትዮጵያም በተለይም በባንክ ዘርፍ የውጭ ባንኮች እንዲቀላቀሉ ለማድረግ እንቅስቃሴ እየተደረገ ነው መባሉም በዘገባው ተነስቷል በአርባ ምንጭ ዙሪያም የልዩ ወረዳ ጥያቄ በሚያቀርቡ ነዋሪዎችና የጸጥታ አካላት ግጭት ሰባት ሰው መገደላቸው ተሰምቷል በደቡብ ኢትዮጵያ ክልል አርባ ምንጭ ዙሪያ ወረዳ በአካባቢው የጸጥታ ኃይሎችና የልጅ የልዩ ወረዳ ጥያቄ በሚያቀርቡ ነዋሪዎች መካከል ባለፈው ሳምንት መጨረሻ በተፈጠረ ግጭት ቢያንስ ሰባት ሰዎች መገደላቸውን ነዋሪዎች ተናግረዋል የአርባ ምንጭ ዙሪያ ፖሊስ አዛዥ ኮማንደር ክበቡ አዳል የመንግስት የጸጥታ ኃይሎች በሰላማዊ ሰዎች ላይ የወሰዱት እርምጃ የለም ሲሉ አስተባብለዋል በአካባቢው ህግ ለማስከበር በሚንቀሳቀሱ የጸጥታ ኃይሎች ላይ ተቃጣ ያሉትን ጥቃት ለመከላከል ግን አጸፋዊ እርምጃ ተወስዶ አልባይ ናቸው የኢትዮጵያ ሰብአዊ መብቶች ኮሚሽን የሰመኮም ታሳስ 23 ቀን 2016 ዓም በወጣው ሪፖርት በአካባቢው ውጥረት መኖሩን ገልጾ ነበረ የአርባ ምንጭ ዞን ደግሞ ጉዳዩን ማጣጣሉ አይዘነጋም ከዚሁ ጋር በተያያዘ ታዲያ ኢዜማ ከ 1 ሰባ በላይ አባላቴ በእስር ላይ ናቸው ሲል አስታውቋል የዜማም በአርባ ምንጭ ዙሪያ ከተከሰተው ግጭት ጋር በተያያዘ ከመቶ ሰባ በላይ አባላቱ በእስር ላይ እንደሚገኙ ሲገልጽ የጋሞ በበኩሉ እስሩ ፖለቲካዊ አይደለም ይላል የኢትዮጵያ ዜጎች ለማኅበራዊ ፍትህ ይዜማ የድርጅት ጉዳይ ኃላፊ አቶ እዋሲውን ተስፋ የነገሩኝ ሲል አህዱ ራዲዮ እንደዘገበው በደቡብ ኢትዮጵያ ክልል ጋሞ አርባ ምንጭ ዙሪያ ከመዋቀር ጥያቄ ጋር በተያዘ በተከሰተው ግጭት ከመቶ ሰባ በላይ አባላቱ በእስር ላይ ይገኛሉ በአካባቢው ላይ የተፈጠረውን ችግር ለማጣራት ከብሔራዊ ምርጫ ቦርድ ከኢዜማ ከብልጽግና ፓርቲ እንዲሁም ከጋራ የፖለቲካ ፓርቲዎች ምክር ቤት አንድ ቡድን እንደተዋቀረና የደረሰበትን የምርመራ ውጤት በተመለከተ ከክልሉ ከዞንና ከወረዳ አመራሮች ጋር ውይይት መደረጉን ገልጸዋል በተደረገው ውይይትም ከፓርቲውና ከመንግስት አመራሮች የተውጣጣ አብይ ኮሚቴ ተዋቅሮም የታሰሩ ዜጎችን የፍርድ ሁኔታ እየተከታተለ እንደሆነም አንስተዋል የጋሞ ዞን ፍትህ መምሪያ ኃላፊ አቶ ሽመልስ ጮራን በግጭቱ ሳቢያም በህግ ቁጥጥር ስር ያሉ ሁሉም ግለሰቦች ፍርድ ቤት ቀርበዋል ይላሉ ህግ ከማስከበር አንጻር እንጂ ከፖለቲካ እንቅስቃሴ ጋር በተያያዘ አንድም ግለሰብ አልታሰርም በማለትም ጭምርም